አለን ይመስገን ሶ ባለፈው ተወጣል መጣም አዝነን ነበር በጣም ዳሪ ሲያትስ ተገናኘን በጣም አንተም ጂም ካምስተርዳም ድረስ ትልቅ ኮሚትመንት ነው ያ በነገራችን ላይ ቫንኮቨርን ጎብኝተናል አደል ቀደም ወረ ነበር አምስት አመት ነው አምስት አመት ነው ወደ ቶሮንቶ መግባትን ሲሰማ በጣም ያን ቺኒ መስጠት መሰለኝ ያቺኒ መሰለኝ ከተማ ተቶ ቶሮንቶን ብዙ ጊዜ አይቼ ስለነበር ለነገሩ በውበት አንጻር ትክክል ነው፣ ግን ደግሞ ውበት አይበላም። ብቻው እንደምታውቀው ቶሮንቶ እንጀራ ሰጥቶኛል። ከ2014 ጀምሮ ሎ ፕራክቲስ አደርጋለሁ። ስለዚህ በህይወት ውስጥ አይ ቲንክ ስራ ወሳኝ ነገር ነው። ስለዚህ በዛ ረገድ እኔ ደስተኛ ነኝ፣ ግን ከከተማ ውበት አንጻር ትክክል ነው። ግን ሀገር ኢትዮጵያ ውስጥ ለመጠር ኮም ቫንኩቨር ያንን ያየሁት በተለይ በሲያትሎ የእግር ኳስ ጨዋታ ኢትዮጵያኖች ተሰባስበው ኢትዮጵያ ባንዲራ ሲያውሉ ብዙ ህጻናት ሲታይ ያን ኢትዮጵያ እንደገና እዚህ መፍጠራችንን ትንሽ ቅር ብሎኛል። ማለት ዳይቨርሲፋይድ አይደለም፣ የኮከብ ያለው ባንዲራ ለምሳሌ የለም እና ደግሞ ውጡ ባንዲራ ብቻ ነው ያለው። አይ ቲንክ እኔ በመርህ ደረጃ እንደዚህ አይነት ነገሮችን ማስተናገድ መጀመር አለብን የሚል እምነት አለኝ። ባይ ዝም ብሎ ዝግት ኢህአዴግም ዝግት አድርጎ እኔ ብቻ ካለ እኛም ደግሞ ዝግት አድርገን ሌሎችን ለማስተናገድ ካልፈቀድን አይተንጥራ ይመስለኛል። ኮከቡ ባንዲራ የኢትዮጵያ ህዝብ የተጫነ ነው የተወሰነ ነው አብዛኛው በመንግስት ደረጃ የተወሰነ ግን በሌላ አካል ደግሞ አሁን ለምሳሌ አርቲስቶችን አመል ማላባተ ተገኝታ ትላንትና ይቅርታ መጠየቋል ሰማሁ። እና ወደ ኢትዮጵያዊነት የመመለስ ሁኔታ አልታል ኢትዮጵያዊነት ያልሆነው አካል ነበረች ማለት ነው። የአብረን ምስራ ይቅርታ ላጠፋው ጥፋት ምናምን የሚል ነገሮች በአርቲስቶች ታሉ። በብዛት ደግሞ አሁን የኢትዮጵያ ናሽናሊዝም ሊያነሱ ይችላሉ ከሚባሉ የቴዲ አፍሮ ዘፈን ብቻ ዶሚኔት አድርጎ ከነበረ ስናይ ቴዲ አፍሮ ራሱ እዚህ እንደተገኘ አካል ባይገኝም ቴዲ አፍሮ እንደተገኘ አይነት መንፈስ ነበር ይታይ ነበረ። በተደጋጋሚ በመድረክ ላይም ሆነ በአዎች በየምግብ ቤቶች እዛ ባሉ ድንኳኖች የሚሰማው የቴዲ አፍሮ ኢትዮጵያ የሚለው ዘፈን እንዴት አየዋል? እሱን ካነሳ አይቀር ትንሽ ቶፎኔ እኔ እሱን የተመለከትኩበት እይታ ደግሞ ትንሽ ለየት ያለ ኢንፋክት በለኔ በተወሰነ መልኩ እንደውም ስጋት ነው የጫረ። ቴዲ አፍሮ ጎበዝ አርቲስት ነው፣ በጣም ሁላችንም የምናደንቀው ማለት ነው። በጣም ቆንጆ ቆንጆ የሰራቸው ስራዎች አሉ። ግን በዚህ በኢትዮጵያ በሚለው ዘፈን ላይ እኔ ትንሽ እንደውም ኢትዮጵያ በሚለው ላይ አይደለም አብቸዋል። በተለይ በአንድ ጎንደር የሚጠፈናል እና አሁን እሱ ላይ በጣም ትልቅ ስጋት ፈጥሮብኛል። በአጠቃላይ የቴዲ አፍሮ በዘፈኖቹን ያስተጋባቸው ርዕዮተ ዓለም ትንሽ ለኢትዮጵያ አንድነት አይበጅም የሚል አይነት ድምዳሜ ላይ አልደርስም። ብዙ ግን የኢትዮጵያ አንድነት ላይ ጥያቄ ያላቸው ኃይሎች አሉ። ለምሳሌ በተለይ ቀደም ሲል የቴዲ አፍሮ የሚሰብካታውን ኢትዮጵያ አይነት አንድነት ሌሎቻችንን ተጭኖ ጨፍልቆ ማንነታችንን ያጠፋ አንድነት ነው ብሎ የሚያምኑ ኃይሎች አሉ። እና የአንድነት ኃይል በቴዲ አፍሮ ዘፈን በጣም ሲጨፍር ስመለከት ትንሽ ስጋት ነው የሚታየኝ። አባባል ገብቶኛል፣ በሙሉ ተረድቻለሁ። እኔ ደግሞ በተቃራኒ ሆነ። አሁን በአሁኑ ሰዓት የዘር ነገር ብቻ በሚታይበት ሰዓት ሰዎች በዘር መስጠት አንድ ወንድማችን ሲነግረ ሚኒሶታ የነበረው ጎጃም ብለህ ስጠራ እና ጎንደር ብለህ ስጠራ ሁሉ ሰው ይመጣል፣ ኢትዮጵያ ብለህ ስጠራ ግን ሰው አይመጣም። ያ ኢትዮጵያዊነትን እየሸረሸረ የነበረበት ወቅት አሁን ያንን ሰብሮ የወጣው ኢትዮጵያ የሚለው በእርግጥ እነሱ እንደሚሉት ኢትዮጵያዊነትን ሚዲያ የፈጠራ ኢትዮጵያዊነት አይደለችም። ይህም በታሪክ ነው የተማርነው ኢትዮጵያዊነት ነው የሚነግረን። እንግዲህ ሌሎቹ ላይቀበሉት ይችላል፣ ማይቀበሉት ካሉ ደግሞ ይሄ አይ ትክክል አይደለም ብሎ በማስረጃ ነው ማስረዳት ያለባቸው እንጂ የቴዲ አፍሮ ኢትዮጵያ እና የሌላው ኢትዮጵያ የሚል ነገር እስካሁን ድረስ እንግዲህ አላየንም። ኢትዮጵያን ሲስከብታ እሱ አንድ ቢሆን ፍቅር በፍቅር አብረን እንኑር ከሚል አንጻር እንጂ ልላይ ከሚሉ አለ። ስለዚህ አንተ ከምትለው ኢትዮጵያ ከማፍረስ ይልቅ ኢትዮጵያን አንድ ያደርጋል የሚል ስሜት ስላለ ይመስለኛል ህዝቡ ሁሉ የጮኸ እያለቀሰ ዘፈን የነበረው። አሁን ያ ግን አንዳንዶቹ ነገሮች ክንፉ በደንብ ከተመለከትባቸው ቴዲ በዘፈኖቹ ላይ በባለፈው አልበሙ ላይ የአፄ ምኒልክን ጥቁር ሰው እሳቸውን ያገኘ ነው። ኦፍኮርስ አፄ ምኒልክ ሁላችንም እንመካባቸው መሪያችን ናቸው፣ እኔም በግሌ ማለት ነው።
በአሁን ዘፈኑ ላይ ደግሞ የቴክኖሎጂ ስናቁት አውቃለሁ ግን ግን ኤግዛክትሊ ይሄን ነው ቆን ያደግነው መስደው እና ሆነ ግን መስደታቸው በብሄር ይተራጨው አይደል እኔ በዘር የሚለው ይችላል ተቀበልን ባይሰጥ በዘረኝነት መመሰል ይሄ ትክክል አይመስለኝ አንድ ሰው በብሄሩ ቢደራጅ አይ ዶንት ሲ ኤኒቲንግ ሮንግ ነው በብሄር መጥቶ ተበቀ በዘመድ ነው ብሎ ሶ የቴዲያፎ ለምሳሌ ጎንደር ጎንደር የቴዎድሮስ ሀገር የኢትዮጵያ አንድነት ዋልታና ማገር ይላል ይመስለኛል በጣም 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 አንነው የሚያደርገኝ ስንኝ ማለት ነው እንዴ ጎንደርን የኢትዮጵያ አንድነት ዋልታና ማገር አድርጎ ማስቀመጥ እኔ አይረዳኝ ወራባው ሸዋ ወራባው ወላይታ ወይ ወደ ደቡብ ስትመጣ የኢትዮጵያ አንድነት ውስጥ ያላቸውን ሚና በቀጥታም ባይሆን በተዘዋዋሪ የጨፈለቀ ያቆሰሰው ነው ምንም እንዳልነበረ ይቆጠራል ሶ የቴዲያፎ ኢትዮጵያ በኔ በኛ ባንድነት ኃይሉና በነጃዋር መካከል ኦኬ ባንድነት ኃይሉ መካከልና በነገረሱ መካከል አይዲክ ትልቅ የሆነ እነዚህ ስሞች መጥራለ ስለመጣቃቸው አሁን በዚህ በሲያትሉ ዝግጅት ላይ ስትመለከተ ነበር አልጠየቀንም በርግጥ አይሳስበው ግን አብዛኛው ሰው አይ ፈጣማ ላይ ነው አም ሶሪ ብዙ ሰዎች እናደም ይችላሉ በዚህ አባባሌ ሲምቦሊክ ነው ሞሮ ለማለት ፈለኩት አማራነት ለኔ ባይዘው እንት አይደለም አላ ነብይ ሰዎች ሳንደርስታንድ ያደርጉ አማራ ሰል ንስርሊ ያማራ ብሄር የተወለደ ማለት ያደለም ባስተሳሰብ እኔም አንተም አማራንም ማለት ይችላል በላይፍ ስታይል በፍልስፍና ስንመለከት በአማርኛ ቋንቋ የተቃኘን ፕሮባብሊ በክርስትና ተጠንቀን ያደግን እና የኢትዮጵያ ምሳሌ አርገም እንወስዳቸው በዘፈንም በምግብም ባለባበስም ያማራ ባህሉን ነውና ከዛ አንጻር ቴዲ እሱን የሚችል ይመስለኛል ያ ዛኔ ነው ስለታችን የሚነሳው አሴቶስ እንግዲህ ከዘመነ መጻፍን ዘመናዊ ሳምንት እርስ በርስ ወገን ከወገን የሚጋጭበት ጊዜ በነበረበት እሳቸው መጥተው ያንን ይዋጋይም እርስ በርስ ይባላ የነበረውን ህዝብ አንድ አድርገዋል የኢትዮጵያዊነት ጥንስስ የተጀመረው ከዛ በኋላ ነው ሚኒሊክ ያሰፉ የሄዱት ያንን ኢትዮጵያዊነት የሚኒሊክ እና የቴዎድሮስ ደን በነገራችን ላይ አስራጤ ሚኒሊክ በጥቁር ሰው ቴዲ ሲያጠነክን ብዙ የኦሮሞ ጀግኖችንም አብሮ ይጠቅስ ነበር ብዙዎቹ ትልቁ ሮል የተጫወቱት ኢትዮጵያ አንድነት ላይ የኦሮሞ ሰዎች እንደሆኑ እዛ ታሪክ ላይም ተምረናል እዛ አልበም ላይ የምናገኝ ያ ለምን አንደርማይን ሆነ እሳቸው በወቅቱ የአገሪቷ መሪ ስለነበሩ የንጉስ ንጉሰ ነገስት ስለነበሩ እንጂ ብዙ ንጉሶችም ነበሩ የኦሮሞ ንጉሶች ዶም ከ50% በላይ የነበሩት ኦሮሞ ወገኖች ጀግኖች እየተባሉ ሰራዊት ባለ ነበረ እና ያንንም ከግምት ውስጥ ያልወሰደ ነው እና ይህ ሰው ጤንነትን በሚያጎላ ጊዜ በሚያጎናበት ወቅት እሳቸው በተለይ ከፋሽስት ጋር ከጣሊያን ጋር ከዋቅትም አሁን ላለንበት ገረሱ የሚለውን ስም እንዲይዝ ጃዋር የሚለውን ስም ወይም ተክሌ ክንፉ የሚለውን ስም እንድንይዝ ስላደረጉ ነው እንጂ ይህን የአንተም ስም ኦሊቨር አልቤርቶ ሊሆን ነበር የሚለውን ያንን ከግምት ውስጥ አለመውሰዳቸው ያንን ነው እየተናገርን ያለ ነው ኢትዮጵያዊነት ስም ትክክል ነው ኮንፎኔ ለማለት ፈለኩት ነው መሰለኝ እኔ ምን እንደምንዳልኩ ፐርሰናሊ ሞልዶ ኢትዮጵያ ነው ግን ከተወሰነ አመት ወዲህ የብሄር ሰዎች በብሄር ነቅተዋል በተለይ ይሄን 25 አመት ተመለከተው ሰዎች በብሄር ነቅተው እንደ ኖርማል ማሰብ እየተወሰደ እነ አቶ ስብሐት ነጋ ራሳቸው እስኪጨነቁ ድረስ የአማርኛ ቋንቋ የፌዴራል ስራ ቋንቋ ተብሏል በየቦታው መማር መቻል አለበት ምክንያቱም ሰዎች ይመጡና ከክልል ፌደራል መንግስቱ ጋር ስራ መስራት አይችልም ቋንቋ ማለት ነው አይ አንደርስታንድ ነው ለምን ተፈልኩት ምንድነው ኢትዮጵያ የቴዎድሮስን አሁን ስትመለከት ለምሳሌ አንደር ደብዳቤዎቻቸው ላይ ለንግስት ቪክቶሪያ ስትቆ ለምሳሌ ስትመለከት የጋላውን ሲዞት የነበረውን ስልጣን ነጠቁኝ ያለምጮ ፍርድ ሰለክተን ስለተወር ቴዎድሮስ ውስጥ ከሙስሊሞች ጋር ለምሳሌ ብትመለከት እስላሞች ጭራሹን ባጤ ቴዎድሮስ መንግስት ታሪክ ውስጥ አላስታውስም ብዙ አነበብኩ ማለት አልችልም ብዙ ትዝ አይለኝም የነበራቸው ኢትዮጵያ በምትባለው አካል ውስጥ እስላሞች ባጤ ቴዎድሮስ ሙስሊሞች አጼ ዮሐንስ ራሱን የቻለ ልክ ነህ ችግር አለ የእስልምና ክርስትናን ሃይማኖት የብሔራዊ መርከበት ግን ባጤ ቴዎድሮስም ትዝ አይለኝም ለመርከት የፈለኩትን የሙስሊሞች ቦታ ለምሳሌ ትዝ አይለኝም ሶ በአጠቃላይ ለማለት የፈለኩት ምንድን ነው የቴዲ አፍሮ ኢትዮጵያ በዘፈን የሚያቀነቅናት ማለት ነው እንዴት ነው ነጃዋር የሚሰማዋት በተለይ የኦሮሞ ብሔርተኞች እንዴት ነው የሚሰሙት ነው ኦኬ ከፕሪ ኢህአዴግ በፊት የነበረችውን በአማርኛ ምንጨፍልቃ የምትይዝና ሁሉንም ወደ አማርኛ
ወደ አማራ ካልቸር ውስጥ ስነልቦና ውስጥ የምትጠቅላይ የምትታስገባ ኢትዮጵያን ቼምል ስጋት አለ። ዘፈኑ ይሄን ነው በትክክል የሚያስተጋባው እና ለዚህም ነው አይተን እንደሆነ የመድረኩ ላይ ሙከራ ይደረጋል። አንዳንድ ሮምኛ ዘፈንጣል ምናምን አለ ለማድረግ ይሞከራል ወይ ጉራግኛ ምናምን ይሆነች ጣል ታደርጋለ። ከዛ ግን አብዛኛው የአማርኛ ድባብ ይሰፈነበት ነው which is okay ግን በተወሰነ መልኩ አኮሞዴቲቭ ማድረግ መቻል አለብን የሚል እምነት አለ። ይሄን ኦነስቲ ዲስከሽን ያስፈልጋል። ሁላችንም የምንግባባበት ቋንቋ ስለሆነ ይመስለኛል። እዚህ አሁን የኦሮምኛም የትግርኛም የጉራግኛም ባህል የወላይትኛም ባህል በጣም ደስ ሁሉም ያ ደግሞ አልነበረም ለማለት አንችልም እና አለ። ግን ሁላችንም አንድ የሚያደርገን የሚያግባባን እና ደግሞም ኢትዮጵያዊነትን አጉልቶ ያወጣ ያሉ ዘፈኖች በዛ ስለተዘፈኑ ይመስለኛል ያንን ነገር ያደርጉቻሉ። ያ ደግሞ ተቀባይነት ባይኖረው ኖሮ እንደዚህ አይነት የሞቀ አይሆንም። ተቀባይነት መኖሩ በዛ እና ህዝብ ተዳር እስከ ዳር ተጫፍ እስከ ጫፍ ሳይለቀ ኢትዮጵያን ባንዲራ እያውለበለበ መነሳቱ ጉዳት የለውም ጥቅም ነው። ያንን ነው ያመጣው ቴዎድሮስ መንፈስ ነው። ግን እኔ ለማለት ክፉ አንዱ ትልቁ ችግር መሰለ ማለት ያየነውን ብቻ ይዘን ስለላየ ነው መደምደም አንችል። yes ትክክል ነው። ለከ 20000 ሰው በላይ እኔ ማንጠብ ተመልክተናል። በዚህ በተለይ አርብ ለት የኢትዮጵያን ቀን በጣም ስቴዲየሙ ሞልቷል። በሁለቱም ሳይድ የነበረው መሸጫ መደብሮቹ ድንኳኖቹ ምናምን በሙሉ ተጥለቅልቋል። መንቀሳቀስ የማይቻልበት ነው። አለ ከአንደኛው ኤሪያ ወደ ሌላኛው ስትሄድ አንድ ሬቆል ደቂቃ መሀል ላይ እንትን መንገድ ይዛል ማለት ነው። በጣም ሰው ተንቀለበ። አይ አንደርስታንድ እን ደስ ይላል በጣም እዛ ያለው ህዝብ ባንስ። ግን ፖለቲካሊ ስፒኪንግ ይሄ ስለቀረው መጨመር ይናገር ያልወጣም አለ ነው ማለት ኦኬ። ሲያትል ውስጥ ምን ያህል ህዝብ አለ? በቤስ ምትስነ መለከተው ምን ያህል ናቸው? ሰው ምን ያህሉ መጣ? የቀረውስ ከሌላ ቦታ ከሌሎች ስቴቶችም የመጡ አሉ? እና ሪፕሬዘንታቲቭ ነው የመጣው? የስ ተደስቷል በጣም የኢትዮጵያዊነት መንፈስን አሳይቷል። ግን ንስር ሊሄ ታየው መንፈስ ሌሎችን እንትና በተለይ እናደኝ ንግግር የፍቅሬ ኮሎሳ ፕሮፌሰር አሁን ሳቸው ወጣው ነው ጎሰኝነት ይጠፋል ኢትዮጵያዊነት ይለመልማል። ያስ ኢትዮጵያዊነት ይለመልማል። ንስር ሊግ ኢትዮጵያዊነት ይለመልማል። ጎሰኝነትን በማጥፋት ላይ ሆነ ይችላል። እንደ ጎሰኝነት የሚለው ራሱ ላይ አነጋገር ይሄ ሌሎችን ለማግለልና ጠባብ አድርጎ ለማስቀመጥ ይሄ በአንድነት ቅንጦት ውስጥ ያሉ ይሄ ማጆሪቲ ሆኖ ለረጅም ዘመን የቆዩ የህብረተሰብ ክፍሎች የሚያስተጋቡ ፕሮፓጋንዳ ነው እና ኤንስቴዲ ዘፈኑ ያንን የሚያስቀጥል የሚል እምነት ነው ያለኝ። የግድ መስማማት የለብን እኔ እናንተ ወንድሜ አንድ ነን ብሎ እንደኔ በኔ ያ የሚቀጥል ከሆነ መጥፎ አይደለም። ጥሩ የሚቀጥል ከሆነ በእርግጥም ያንን ኢንፍሉዌንስ አድርጎ ከሆነ በፖለቲክ ነው በበጎ ነው ማለት። ለምን እዚህ ኢትዮጵያዊ ብሎ የተሰበሰበ ወገን አለ? አይ ኢትዮጵያዊ አይደለንም ከምንያ ኦሮሞ ኦሮሞነቴ ወይም ትግሬነቴ ነ ይሁን ብሎ በዛ የተደራጁ ሰዎች አሉ። ያ መብታቸው ያኔ የተለከላቸው ይ ይህ ደግሞ ኢትዮጵያዊነቴ ነው ማንነቴ ነው ይሄ እዚህ መጥቻለሁ። እነዛን ሰዎች ኮንቪንስ ላደርጋለሁ ኢትዮጵያዊ አይደለሁም ካለ አይደለም እና በግድ ኢትዮጵያዊ ሆን አልለ ያንን ስለዛም ስሜት ልናገር አልችልም። እዚህ ስላለ ስሜት የምናገረው ምንድን ነው? ኢትዮጵያዊነት አፍቷል በተባለበት ሰዓት እንደውም አብቦ ጨምሮ ጎልቶ መታየቱ ያን ደግሞ በትንሽም ቢሆን ያመጣው የቴዲ አፍሮ ዘፈን በተለይ እዚህ ሳይሆን ኢትዮጵያ ውስጥ የቴዲ አፍሮ ዘፈን ህብረተሰቡ እየቀየረው ነው። እነ ኃይለ ገብረስላሴ ሳይቀሩ ወጥተው ኢትዮጵያዊነቴ አሁን ገና ተመለሰልኝ ኢትዮጵያዊነት ተሸርሽሮ ጠፍቶ እንደነበረ ያሳያል። አደገር ችግሩ ይሄ አዲስ አበባን ብቻ ኢትዮጵያ አድርጎ ከማየት የመነጨም አመልክት ሊሆን ይችላል። ዊ ዶንት ኖ ማለት ወደ ዲፕ ወደ ኢንቴሪየር ገብተን ህዝቡ እንዴት ነው የተቀበለው? ኤልባቡር እንዴት ነው የተቀበለው? ደቡብ ኢትዮጵያ ውስጥ እንዴት ነው? ሀረርጌ አይ ዶንት ኖ እና የስ አዲስ አበባ ትክክል በእውቀት ስዩም ቀደም ሳይጫወተን ነበር ማለት ባለንበት በጣም በሙሉ ታክሲውም ላይ ሲገባ ቡና ቤትም ሲገባ ሻይ ቤትም ሲገባ በሙሉ እንደው የቴዲ አፍሮ ሲዲ ብቻ ነበረ የሚከፈተው ማለት ነው። እንደው ኢትዮጵያ ውስጥ ይቀልድ ነበር አለም ሶስት ነገሮችን መቋም አትችልም። አንዱ ቴዲ አፍሮ ነው፣ አንዱ ኢህአዴግ ነው፣ ሃይማኖትም ነው እና ይላል እና እሱ ትክክል ያ ብቻውን ግን መለኪያ አይሆንም ስለ ኢትዮጵያዊነት ማሸነፍ ለማለት ነው። ኤሎስ ምናልባት ሊረዝም ይችላል እንጂ ቴዲ ብቻ አይደለም በእኔ አስተያየት ዶሚኔት ያደረገው ትንሽ ግንቦት ሰባትም በእኔ ታርጎ ነበር በዚህ ሶስት ቀን ውስጥ እንዳየት ኤኖስ ይሄኛው ሌላ ጊዜ ልናደርገው ይቻለን ምናልባት ሄኖክ ወደ ዜ ውይይታችሁ ያበቃ ነው ወይስ ትቀጥላላችሁ? ሁን ያነሳውን በሌላ አርስ እንናገር ትናገራላችሁ። ግን ዋና ቁም ነገር
ትጋፉ በዚህ በኤስኤፍን ዝግጅት ነበረ ወይስ አልነበረም ነው ማለት እኔ እሱ ነበር አለ መንሻችን ነበር በአካል ባይኖርም በመንፈስ ነበር አንዴ ሳሞራ ማሽን የሞቱ ጊዜ መንግስት መንግስቱ አይደል ማርያም በቴሌቪዥን ወጥቶ ሳሞራ አልሞተም መንፈሱ አለ መንፈስ ሲል ነበር አሁን ግን ቴዲ ጋር ነበር ተጠርቶ ነበር በክብር በአካል አልመጣም ጋብቶ ነበር ግን ኢትዮጵያ ሌሎ ኮንሰርቶች ስላሉ ሊመጣ አልቻለም ግን ካለው በላይ ነው እሱ መገኘት ጊዜ ነበረ ባይገኝም ተገኝቷል ለመከ ባይገኝም ተገኝቷል ልክ ነው በስቷል ተጋኗል ነው ደግሞ ብለው እና መገኘቱ ትንሽ ተጋኗል ማለት አይተናል ነሰርሊ መገኘቱ ማለት እንዲህ ዶሚኔት አድርጎ ክንፉ እንዳለው በአካል አልተገኘም በመንፈስ ግን ሙዚቃው ስራው ተቆጣጥሮት ውሏል መድረኮቹን ማለት ነው እሱ በእርግጥም ትክክል ነው ስቴዲየሙን ነቅንቆታል ሰውን በየቦታውም ያስጨፍረው እሱ ነው አይሰለችም ያ በራሱ ግን ለኔ ፖለቲካሊ ስመለከተው የተወሰነ ስጋት ይፈጥርብኛል ነው ሌሎች የአንድነት ኃይሉ በጥርጣሬ የሚመለከቱት ቡድኖች ጥርጣሬያቸውን እንዲያጠናክሩ ያደርጋቸዋል ይሁን ሊወጡም መጥተዋል ለኢህአዴግም ደግሞ የተመለከቱ እንዲያን ኢትዮጵያ ነች የምትሰበከው እና አርፋችሁ ከኔ ጋር ብትሰሩ ይላል ይሻላቸዋል የሚለውን ፕሮፓጋንዳ ያጠናክሩ የሚል ስጋቴን ነው ለመግለጽ የሞከርኩት እንጂ በምንም አይነት መልኩ ከኢትዮጵያዊነት መንፈስ ጋር ጸብ የለኝም ማለቴ ነው አይሆፕ ብዙ ሰው ደግሞ ያገኛል ሌሎች አስተካራኒ ሳይሆን ክንፉ ይቅርታ ማስተካከያ ሌሎች አማራጭ ሀሳቦችን በሌላ መንገድ መመልከት አለብን ብዬ እምናለሁ እንጂ ተቃራኒ በተወሰነ መልኩ አምንበታለሁ በተወሰነ መልኩ አይ ሙሉ በሙሉ በተወሰነ መልኩ የሌሎችን ሀሳብ ሬፕሬዘንት ለማድረግ ነው በተወሰነ መልኩ ግን የምጋራው ስጋት ነው በጣም ማለት ነው አንድ በአንድ መስመር የምትጋራ የምጋራው ስጋት አይ ዲ አፍሮ ኢትዮጵያ የሚለው አልበም ላይ ያጠፋው ጥፋት አይ ጥፋት ለማለት አይደለም ጥፋት ለማለት እንኳን የሚከብዳል ሲኒዮር ግሬት ከብዳል የተወሰነ ስጋቴን ገለጽኩልህ የቴዲ አፍሮ የአንድነት ጽንሰ ሀሳብ የሌሎች ብሔረሰቦችን መብት የሚጋፋና ስጋታቸውን የሚጨምር እነሱኛን ይውጣል የኛን አይደንቲቲ ማነት ያጠፋል የሚሉት ኢትዮጵያዊነት የሚያበረታታ ነው የኔ ያሰብ ኮንሰርን ማለት ነው የአንድነት ኃይሉ ግን ያው ለብዙ ሺህ ዓመታት ዶሚኔት አድርጎ ስለኖረ ሚዲያውም በሱ እጅ ነው ያለው በአብዛኛው ተቃውሞ የምትመለከት ማለት ነው አብዛኞቹ ተቋማት የባህልም ኢቨን ኢህአዴግም ሳያውቀው አንዳንድ ጊዜ የተቆጣጠረው እኮ ይህንን የአንድነት ኃይሉ ለዘመናት የያዘውን ተቋማት ነው እና ሳይታወቅ ያው ይህን ሪኢተሬት ያደርገዋል ድሮ ዞን ቴዲ አፍሮ የሌሎችን ስጋት ግን ያብሳል የበለጠ ጥርጣሬያቸው ነው ያብሰዋል ያ ደግሞ ያብሰው በግራድዋሪ ቀስ በቀስ እነዚህም ሰዎች ወደ ኢትዮጵያዊነት ኢትዮጵያዊነት ብቻ ነው ሊበጀን ብሎ እንገንጠል ይሉ የነበሩ ሰዎች አሁን ወደ ኢትዮጵያዊነት እየመጡ ከመሪዎቹ ጨምሮ በማስረጃ ነው ይሄን ያው አይ ተካይ ደለ ነው ታይ ተካይ ነው ለማ ዘሬን ያሉት ሰዎች እንግዲህ ወጀመረ ከላቆሩ ጥሩ ተካይ ነው ጥሩ ትግራይ ነው ያለው ሟቹ ተክላይ ብንሰለ ያ ነገር ለማዋጣ አይተውት አሁን ስለ ባንዲራ ከሰንተነሱ በላይ የሚያወራ የለም ስለ ኢትዮጵያ ባንዲራ ያ ግን ክፉ ያ ምንም ማለት አለ እና የቴድሮስ ዘፈን ወይንም ማሪ ያንን ረሰብ እንደገና እያነሳሳው ወደ ድሮ ወደ ነበረበት ኢትዮጵያዊነት ይወስድ ድሮ የሚለውን ጥቅ የሚለውን ኢትዮጵያዊነት የሚቃወሙ ሰዎች አሉ የሚጠሩትም አሉ ግን ያን የነበረን ክብርን እንደገና ልንመልስ ብንችል ነው ብንከበረው ትልቅ ነበረን ይላሉ ትልቅ ነበረ ስለዚህ አሁን ምንድን ትንሽ ነን ማለት ነው ትልቅ ነበር ትልቅ ምንሆናል ትልቅ ምንሆነው ስንከፋፈል አለ አንድ ስ ኢትዮጵያ ስ አሜሪካኖች እኮ አንድ ግዛትን ማስገንጠል እንደማትችል የገረው ምሳቸው ለምን ያደ ያ ምክንያት አላቸው ትልቅ ናቸው ማነስ አይፈልም አለመመለቸ ያንን ለመጅስ ሞሰድ መክሲል ከሆነ እንደ ቴዲ አይነት ዘፋኞች ናቸው መበርከት ያለው እኔ አርጎ ሌላ ርዕስ ውስጥ ሊከተን ሳናቀው ሌላ ርዕስ እየገባን ነው እንጂ ወደ አንድነት እየመጡ ነው ወደ ኢትዮጵያዊነት እየመጡ ነው ሌሎች ራሱ እንገንጠል የሚሉት ላልከው ያልስማም ነው ኦር ቢመጡም ለኔ ብዙም ኢት ኢዝ ቱ ሌት ኦኬ ለምሳሌ እነ ሌንጮን ማለት ነው እነ ሌንጮ ሁለታ አይ ሚን ኦልሬዲ እኮ እነሱ ያጠመቁት ትውልድ ሌላ ትውልድ በመጀመሪያ ኢዲዮሎጂያቸው የተለማቸው በመገንጠል ተንሳሳ ወር ነቅቷል ቴክ ኦቨር አድርጓል ሶ
know, Nazio already Benestia useless natural political in the future, just dead natural political. But the meme margin was Savasamanas Gabton, because you are politically become relevant to Benestia. So in the Jawar generation, the Mohoni already put that down. Yemia, Aero generation, Malatno, Yokubi generation, put that down. He had the grass one cut off to the way of town at this hour. Yes, out, you know, Lampa Putanya, if it can say, okay, I think the minister was Lama Baba, you want to. I was a teller at this one thing in Belen, one day, but I'm still Malakato. In fact, Yemot had the Benestia, with Andinet Yemetuno Yalco, Zoom. In fact, it had the Afro Zafanuch, any Abbas Haluno, any Sagat Maratin. Lemon, Teddy Nicola called for the Tokota of the Fangizamulu, Casacos, but I'm the Jawar now, campaign at the road, Napoca Colam, and I will do, Trachon, Hala Mutu, or short, but you were in a brown concert Maratin. So kalala adellem pejeraacho selezi ni wede andinet wede ethiopianet yemettu no lelochu lu yetawut lihon ichal gen it is already too late betosonu sewot sel malate yaanyaw generation yegefabbet no yaan generation na parata zafanu tinishin qanso he 10 gize mi zafano 9 gize 8 gize by the kinfu tastawsale zari 7 amat 2010 ya europe passport federation wede gize nabakunye leta አንድ ግዜ ታዝቤ ዘፈን ተስተካከለው ይረምባር የኦሮምኛ ዘፈን ዘሁን ሁሉን አንድ ኦሮምኛ ዘፈን አልዘፈረም ነበር እኔ ይሄ ብዙ እንግዲህ ከተሞች ሰሜን አሜሪካ የመዝወር ድራግ ይቻላል በዲሲ ሁሉ ግዜ የሄድኩኝ ከዲጂዎቹ ጋር ወይ ከባለቤቶቹ ጋር ጨቃጨቃለሁ እኛ አንድ ዘፈን እንኳን ለኛ አንድ ልምቦ ተከፍተላቸዋል ይደነግጣል ኖ እንደ ባለቤቱ ከኦሮሞ ነው እንደ እንቱ ማናጀር ከራሱ ኦሮሞ ነው እና ብራቪሎ አር ማለት ነው ሶ ካልቸራሊ ተገፍቷል በተለይ የኦሮምኛ ቋንቋ የኦሮምኛ ሙዚቃ የኦሮምኛ ባህል እንዴት ተገፍቶ ወጥቶ የአማርኛው ካልቸር ዶሜት አድርጓል አልተገፋም ነው የምለው እንደውም ምንድነው የሆነ ያለው እነሱ ራሳቸው በራሳቸው መንገድ ነው ባለፈው ሄደ የምትባል ትግራይ ዘፋኝ ስለ ኢትዮጵያ ለ የሚያቀ ነገር ስለ ትግራይ ትግርኛ ትሰማለህ አልሰማም አካል ጥርጣሬ ሞዲቬት ያደረገበት ዘፋኝ ጥርጣሬ ፈጠረ ነገራችን ግን እኛ ጋር መጣ አብረው ከእሷ ጋር ሲዘፍን የነበሩ ሰዎች የሚናገሩ ናቸው አንድ አምሳ ተፈተባቸዋለን ህን እቺ ሴት ወደ አገሯ ስትሄድ በሊሞዚን በቀይ ምንጣፍ ነው የተቀበሏል ስለ ኢትዮጵያ አይደለም የዘፈነው ስለ ኢትዮጵያ ሌሎችም የኦሮሞ አቀንቃዮች አሉ ለምሳሌ በጣም ብዙ ሰዎች ክብር የሚያጎድል ነገር የሚዘፍነው እነዚህ ናቸው የራቁ ቴዲ ያንን ጉንቦ አድሬስ ለማድረግ ኦሮምኛው ነው ጨምሮ በተለይ ማያውቀው ቋንቋ ነው ጨምሮ ያንን የኦሮሞን ባህል እንዳይጠፋ ለማድረግ ከሚያደርገው አንጻር ከዚህ አንጻር ነው አሁን እየተናገር ያለ ኢትዮጵያዊነትን እንዲያፈለጥቁ እንዲችሉ ዘፋኞች አፕሪሼት መደረግ አለባቸው ሌሎቹ ከፎቶሼት ከሚደረጉ ዘረኝነትን ከሚያደርጉ እያሉ ነው